የኛ መንፈስ አረፍቱን ኮኔክሽንን ደስታም የሚሰማው የእግዚአብሔር መንፈስ በእኛ ሲደሰት ነው። የእግዚአብሔር መንፈስ ደግሞ የሚደሰተው ድምጹን ስንሰማ ነው። የእግዚአብሔር ማንነት ለኛ የሚገለጠው እንኳን ለኛ ፊቴን ማየት ማንንም አይችልም ብሎ እግዚአብሔር ቃል በቃል ይናገረው የነበረው ሙሴ ነው። አንድ ጊዜ ነው ያየው፣ እሱም ጥላውን ነው ያሳየው። ከዛ በኋላ ብዙ ነገሮች ሆነዋል። ስለዚህ ዘጸአት ላይ ማንበብ ትችላላችሁ። አሳየኝ ማንነትህን ብሎ ሰለዋውያን ላይ ኦሪት መጻፍቶች ላይ በጣም ሙሴ ሲታገል እግዚአብሔር ማንነቱን ገልጧል። ነገር ግን እግዚአብሔር ሰማይንና ምድርን ገበርን ያደረገበት መንገድ ምንድነው ብትሉ ድምጹን በማሰማት ነው። ቃሉን ሰጠ ይላል። ሌላ አክሞችን ላከ አይደለም የሆኑ ነገሮች ወረወረ አይደለም። ቃሉን ሰጠ ምን አደረጋቸው? ፈወሳቸው፣ ከመከራቸው አዳናቸው። በቃ እግዚአብሔር ትልቁ ሚሰጥ ነገር ነው። ባደገው ያለው ሰው ነገር አማርኛ ሰቦ አሁን በአማርኛ አርጎት እስኪ ድምፁ ነው። ድምፅ ከመጣ መጽናናት ይመጣል። ሰላም ይመጣል። ሰላም ከመጣ ደግሞ መኖር ደስ ይላል። ድምፅ ከሌለ ዝምታ ከበዛ ኑሮ ያነጫንጫል። ንጭንጭ ጀመርክ ማለት መርዝ ለመግዛት ትሄዳለህ። እሱ ደግሞ ኑሮ መረዋል ማለት ነው። ኑሮ እንድጣፍ ከፈለክ የእግዚአብሔርን ድምፅ ስማ። እሱ ያረጋጋሃል፣ ለመኖርም ድፍረት ይሰጥሃል። ኢየሱስ ጌታ አሜን። እግዚአብሔር ድምፅ ነው የሚያረጋጋ። ብዙዎቹ ኢንጀክት እየሆኑ የሚመጡ ድምፅ አለ። ያና ለኢየሱስ ድምፅ ድምፅ ነው ግደላቸው። ብዙዎቹ እየታከሙ የሚመጡት ድምፅ አለ። ኢንጀክት እየሆኑ የእግዚአብሔርን ድምፅ ትሰማለህ በለው። ከሁኔታዎች በላይ ለምን መሰላት ወደ ኋላ ዞር ብለን እናስባለን። ግን ከቆሪት መጣና አንተ ስለ ቆሪት አታውቅም። አሜን። 9 ሰዓት ስለመንከባለል አታውቅም። ዝም ላይ አሰርኮ ነገር የለም። እዚህ ውስጥ የሚቋጠርኮ ነገር የለም። ይሄ ነገር ያንተና የኔ በረከት ምንጭ ብቸኛው ከሰማይ ስለሆነ ዋው ይላል ጌታ ሆይ በዚህ ሁኔታ ውስጥ ሆኜ እንዴት ለቀቅብኛል? ተመልሰን እንደ ጴጥሮስ ማሰብ ትጀምራለህ። ከእግዚአብሔር አብ የሚወጣ ቃል በረከት ሲሆን ያንን ስለቀብን ዋው ብድግ ብለን እናስባል። ያኔ ኮንሰንትሬሽናችን እና አቴንሽናችን እግዚአብሔር እንደገና ያገኛል ማለት ነው። ሌላ እግዚአብሔር ፎከሳችንን የሚያገኘው አቴንሽናችንን የሚያገኘው ማለት ነው። አንድን ድምፅ ደጋግሞ በመናገር ነው። ባለፈው ያስተማርኳችሁ እግዚአብሔር አንድን ድምፅ ደጋግሞ ሲናገር ሊያጸና ነው ማለት ነው። አንደኛው ባለፈው ግን የተናገርኩት ደጋግሞ እግዚአብሔር ተመለስ ወይም ምለን ከሆነ ልንመለስና ልናዳምጥ ይገባል። ፕላስ እግዚአብሔር ባርክም የሚያደርግም ከሆነ በተለያየ ቦታ ተመሳሳይ ሚሴጅ ነው የሚገጥም። ዮሴፍ መጀመሪያ ዙር ላይ ህልም አየ። ህልምን አየና ህልም አይቻለሁ ብሎ ለቤተሰቦቹ ተናገረ። ለቤተሰቦቹ ሲናገር ህልሙን ምን ለማለት ፈልገው ነው? ይሄ ሰውዬ ምን እያሰበ ነው አሉ። ሁለተኛ ቀን ደገመ። ያየው አልቀረ ነገሰ።
من دقاق مبيعات بلو بيت هسكي نقر واتقات ايبو من دنو يدقاق كما بي بلو حلو يا من تهونا اللي يالي نو بلو بلو كوهنة دقاق مو كوهنة مهوني كتنو حلو يا እግዚአብሔር በመመለስ ብቻ ሳይሆን ደግሞ ይሆናል ለምለውንም ይደጋግማልና ሲደጋግም ሊሆን ነው ማለት አሜን ሊፈጸም ነው ማለት ነው አራተኛ ዛሬ ምን ማረው ልመናችንን ሲከለክል ትኩረታችንን ያገኛል ጸሎት ይነፍጋል ድል ስርቀት ስኬት ሲሸሸን ቆም ብለን እንድናስብ ያደርገናል አይምሯችንን እንደገና ያገኛል ማለት ነው በደህነት የክርስቲያን ኑሮ በሰላም የመኖር በሰላም የመሞላት ምስጥሩ ዙሪያ በሚቾት የመከበቡ ምንጭ የእግዚአብሔርና የእግዚአብሔር አቅርቦት ነው ብዬ ነው ማምኑ። ይሄ ደግሞ ምናልባት ራዳ ካልሆነ ትክክለኛ ቋንቋ ነው ብዬ ነው ማምኑ። ያንተ የስኬት ምስጥር የመኖር ዋና አምድ በዙሪያ ሄዳ ያሉ መልካም ነገሮች ሁሉ ምንጩ ከሎላ አምላክ ከእግዚአብሔር ዘንድ ብቻ ነው። እኛ ከየትም ምንም ልበጣልን አይችል። ብንደሰስ ብናገኝ ልመሰገንና ምንጩ ሊሆን የተገባ እግዚአብሔር ስለሆነ እነዚህ ነገሮች ዙሪያችንን በሞሉ ጊዜ አቅርቦታችን የፈለግነውና የለመነው ከእግዚአብሔር እንዳለ በተቀበልን ጊዜ ዘርተን ሲበቅል ጸልየን ስናገኝ ተንብየን ሲሳካልን ተነግሮን ሲሆን ወጥተን በሰላም ስንገባ ሁሉ ነገር አልጋ ባልጋ ሲሆን የሰው ልጆች የራሱ የሆነው ውስንነቶች አሉትና አቴንሽናችንን ከእግዚአብሔር እናነሳና ከአቅርቦቱ ከአቅራቢው አይናችንን እናነሳና ወደ አቅርቦቱ እናጋድላለን ማለት ነው። ለፋስ የምሉ ነገሮች ዙሪያችንን በሞሉ ጊዜ እግዚአብሔርን ወርሺፕ ማድረግ ትተን እነዛ ነገሮችን ወርሺፕ ማድረግ እንጀምራለን ማለት ነው። ማምለክ እንጀምራለን ማለት ነው። ምንም ተለብሽን በቤታችን ባልነበረ ጊዜ ምንም አይነት ሚዲያዎች ባልነበረ ጊዜ ተንበርክከን ሃሌሉያ ማሾ ካታራ ያያል ሞባይላችንን ከፍተን ጸልየን ነበር። እንዴት የክፍሉስ በጣም በሞቀ ኃይልና መንፈስ ንቀጣጣል የነበረ ሰፊ ሳሎንና 55 ኢንች ቴሌቪዥን ሲገባ ቸክ ራሱን ተዋለ። ምንድነው ዝባል ቸክ አለንም ደስ ይለቆቻችን እንደምላ አጣምሮ ከብሩን ያየ ነው ይሁድ ያው ጓደኛ ለጓደኛ ትጠያይቆ ለዛ ቸክ አለንም ደስ አይበለ ቸክ ይለ ቸክ ለጂ ምላል ቸክ ማለምናው ሹሩ ይሆ ክራይስት አርሚ እዚች ጋር ኮይን ዶብላስ አይ እዚች ጋር ፕሬዘንስ አለ ለምንድነው ቸርች የሚሄዱት ተለብጂኑ ማለት ይጀምራል። መንፈሳዊ ቻናል ማየቱ ላይ አይደለም ማይንድ ሴቱም ሰይጣን የቀየረው ፖይንት ዋና ነገራቸዋል። ቤተ ክርስቲያን ኦፍ ያደርጋል በቤተ ወጭ በየያየው ሹሩ ቸርች አለ እንደው የታለ ቸርች ይላል በዚህ ዘመን ቤት ኮክ ብሎ ይተቻል። ያን የትራክና ጌታ ወይ እግዚኦ ስለነበረው እግዚአብሔር ወይ ቤተክርስቲያናትን አደራ የወንድሞችን ህብረት አደራ ዲያቆናትን አደራ ፓስተሮችን አደራ ስለነበረው ሰውየ በቤቱ ቁጭ ልና ዘውባው ላይ እንደው እስኪ አንተ ንገረኝ እንደው አገልግሎት አለ ይላል። ሰላም ነው ደህና ናችሁ? ሃሌሉያ አሜን። እግዚአብሔር ይባርክ። አሜን። ስሙኝ እንጂ የታለ I am a good person. የግል አገልጋዮች አላችሁ ምን ገጥዋቸው ሪሰርች የሚያደርጉ እኔ አንድ ሪያሊቲ ልንገራችሁ ዲላ ይጀምራል ግደላችሁ ገንዘብ ያላችሁ ሰዎች ጌታ ከዚህ ይጠብቃችሁ አሜን ነው አሜን ጃችሁና ዝናሜ ባሉ ምክንያቱም ገንዘብ ነገ ስለምኖራችሁ ሁላችሁ ማን ይዞ የተወለደው በኢየሱስ ምን እናንተ ህይወት ላይ ጌታን የማያስብ ገንዘብ ለቀባችኋል አሜን
በኢየሱስ ክርስቶስም ለቅቄባችኋለሁ ጉስቁልና በኢየሱስም መጣው አሜን ለይ እንደው ነው ማለት ነው ይኖራችኋል እንጂ እንደዚህ አርጋችሁ የታሰረ የታሰረው ነው ቱክ ቱክ ወጣረው እንደዚህ በኋላ አሜን በጌታ በኢየሱስ ቦታውን እኔ ያሰፋለሁ ጌታ ይረዳና ሃሌሉያ ምን ነው ተነቃቁ ጃሜን በሉ አሜን ያለው ቦታ ላይ መባል አይመቸኝም።
ምንም ግን የለኝም እኮ አንተ ቁራት ይከፈል ከፍ ያለ ነው ሌላ የገባው መንፈስ ጋር ከፍ ያለ እንዴት አድርገን ይቀመረው እኔ ዝክ ማለት አልችልም ማለት ሰው ንገረው እባክህ ከዛ ያ እያሸታ አድራለ ማን ነው እኔ እየጸለይኩ አዎ ዘይት እየደፋ እኔ ላይ እየጸለይኩ አባላ አድራት ይባላል እና ነገ እንደው ችክራ ስላለብኝ አሁን ይሸኘኛል ወይስ በውጣውም ስለማቆጭ ግን እሄዳለሁ አለ አይ በመኪና አንድ ጓደኛ ይሸኛል ሸኘኛ ደረሰ ምን ልላችሁ ነው የግለሰብ ኦጌሻ ሆኖ አዲስ አበባ ላይ ብሎ ሻንታ ይዞ እንዲያለ ይመጣሉ አጥቷሽ ባል እዚህ ድላኔ እንድላ አገለግላለሁ ግለሰብ ቤት እየዞርኩ ወይ ባላትን ኪስ እያየሁ ትንቢት አላወጣም አንተ ፊትህ እግዚአብሔር የምለውን እናገራለሁ እግዚአብሔር ይነቀል ያለው ይነቀላል ይተከል ያለው ይተከላል ይመታል ያለው ይመታል ይሆናል ያለው ደግሞ ይሆናል አሜን ጌታ ነው ማገልገል ካልቀረ ወሎ ነው ዞር ወለደ ማገልገል አይቀርም ማለት ወይም ያገለገልክም ይሆናል ማለት ይሄን አቋም ያዘው አሁን ምን ብቻ ያገለገለ እንደው ቢያንስ እስኪ ህዝብ መሃል መታችሁ ብትችሁ እንደስለኛ አዳም እዚህ ጊዜ እግዚአብሔር አምልኮ ለራሱ የሚፈልግ አምላክ እግዚአብሔር ሁኔታችንን ያይና ጸሎታችንን ያዘገያል ሱጃ ሳይሆን እየፈሰሰ የነበረውን የበረከት ቱቦ ባምባውን ቆጣሪውን ይዘጋል ቆጣሪው ሲዘጋ ነው ውሃ መሄዱን የምናውቀው ተዘግቶ ያለ የተወሰነ ስቴፕ ሊፈስስ ይችላል የተወሰነ ቆነ ጊዜ በኋላ ግን ከዋና ጣቢያ መዘጋቱ ቼክ አርጎ ከኛ ቆጣሪው ጅምር ሲጠፋሉ እግዚአብሔር ከዋና ቱቦ ሳይጠፋ ምናልባት ድምፁን ኢግኖር ያደረጋችሁ ሰዎች ዛሬ ምሽት ከእሱ ጋር ኮኔክሽን ይጀምር አሜን በሉ አሜን ኢየሱስ ጌታ ነው ከዋና ቆጣሪ ያጠረ ያኔ ኦ አይ ሰጪው ረስቼ ስጦታ ላይ ፎከስ አድርጌያለሁ ማለት ነው አም ሶሪ እንላለን እግዚአብሔር የስጋ ልብ ነው የሰጠን እውነት የስጋ ልብ ማይወሰድብን ይህ የድንጋይ ልብ ነው መጥፎ እንዳይጠጥር ቀስ እያለ ሴሚ ሊኩድ እያለ ሴሚ ሶሊድ እያለ ወደ ድንጋይ እንዳይሄድ እግዚአብሔር የስጋ ልብ ይፍጠርልን አሜን የሚሰማ ልብ ማለት እኮ ነው የሚመለስ ወዲያው እግዚአብሔር ምንጩ ረስቻለሁ የበረከቴ ምንጭ ረስቻለሁ ብለን ማስታወስ እንጀምራለን በመሳፍንት ከ19 ጀምሮ ነው መሳፍንት 19 20 21 ስታነቡ የመጨረሻዎቹ ምዕራፎችን እስራኤላውያን ከቢንያም ነገድ ጋር ሲዋጉ አንድ መሰረታዊ ስህተት ሰሩ ከዚህ በፊት በተደጋጋሚ እንዳነሳሁት የእስራኤላውያን የድላቸው ምስጢር የማሸነፋቸውና የወደፊት የመሄዳቸው የመሻገራቸው ምስጢር ልዑል አምላክ እግዚአብሔር እንጂ በዙሪያቸው የነበረው የሰው ብዛት ወይም ደግሞ ጡንቻቸው ወይም ደግሞ ያሰለፉት ሰልፈኞች አልነበሩ እግዚአብሔር ስለነበረ ያሸንፋሉ እግዚአብሔር ስኖር ይቀጥላሉ እግዚአብሔር ስናገር ድላቸው ይቀጥላል እግዚአብሔር ጸጥሱ ሽንፈት ነው የሚገጥማቸው እግዚአብሔር ጸጥሱ አይንቀሳቀሱ ከእግዚአብሔር ድምጽ ይሰማሉ ከእግዚአብሔር ድምጽ ጋር ሙቪ ያደርጋሉ እግዚአብሔር ጸጥ ባለበት ቦታ በፍጹም ድርሽ ብሎ አይየም በዚህ ጊዜ ግን እንደዚህ አደረው የነሱ ቁጥር መብዛት የነሱ ብዛት ማተር የሚያደርግ መስዋዕቸው ረጅሙን መንገድ ከእግዚአብሔር ጋር ድል ያደረጉ መጥተው በዚህኛው ምዕራፍ ላይ አንድ ነገር አደረጉ ከጎረቤት ያዩትን ከሰፈር ያዩትን ለምን አንሞክር ማሉና የጦር ጀነራሎችን አሰለጠኑ ቁጥራቸውንም ከምንም ጊዜ በላይ አደረጉ 400,000 ሰዎችን የተለያየ የውጊያ ስልት የሚያውቁትን 400,000 ሰዎችን አደረጉ በቃ ከዚህ በኋላ አሁን የጦር ሰራዊቶቻችን በኩል በጣም ተደራጅተናል በቂ ሰው አሰልፈናል የሚቀረን እንዲያው ነው አሁን በቂ ነገር አለ መውጣታችንም ግድ ነው በቂ ነገር አሰልፈናል እዚህ ላይ ግን እንደው ዝም ብለን የምንወጣ እግዚአብሔር እንደው ይሆን ዝም ብሎ የሚያሳርፍ ይተካለ ማተሙን እንዲያሳርፍ ብቻ እንጠይቃለን ምን ማን ቀድሞ ይውጣ ውጊያ መውጣታችን ግዴታ ነው ምክንያቱም በቂ የሰው ኃይል አለ በቂ የሰለጠኑ ጀነራሎች አሉ በቂ መሳሪያት አጥቀና ቁጥራችንን በቂ ነው ከዚህ በኋላ ሬዲ ስለሆነ መመለስ ለማንችል ጦርነቱን ማን ይምራ እቺን ጥያቄ ለእግዚአብሔር ይዘው ሄዱና ታየው እግዚአብሔር በቃ እቺን ጥያቄ አይወልማ ነው እንደ ድሮ አይደለንም ዛሬ በቂ ነን እግዚአብሔር ተሰማናል አለው በቂ ነን
የጦር ሰራዊቶቻችን ባቄ ናቸው ታጥቀናል ስካፍንጫ 400,000 ሰዎች ነን ሁሉም የተለያየ የጦር ውጊያና ስልት የተማሩ ናቸው እና ምን ነው ተፈልኩት ካንተም ልፈልገው እንደው ማን ከፊታችን ይምራ እሱን ነገር ብቻ ብትነግረን በቂ ይሆናል ሌላስ ኦኬ እንደዛ ነው ፈልጋችሁታ ግደላችሁም ይሁዳ ይምራችኋል ይሁዳ ይምራችሁ ሎክ ካለ በኋላ ወጥ ቢንያም ነገድ ላይ ዘመቱ በመጀመሪያው ቀን ገና ወደ ጦርነቱ ዘልቆ ሳይገቡ 22,000 ሰዎች አለቀባቸው ዘራፍ ብሎ ወጥቶ 22,000 ጀርሶ ተመለሱ ከነሱ ወገን ስንቶን ማለት ነው 378,000 ሆኖ ተቀንሰው እያዘኑ ተመለሱ ቁጥር 23 ላይ ሲናገር ምዕራፍ 20 ቁጥር 23 ላይ ሲናገር የእስራኤል ልጆች በእግዚአብሔር ፊት ወጥተው እስከ ማታ ድረስ ቀኑ ሙሉ አለቀሱ ይላል ቀኑን ሙሉ ኢየሱስ ያድናል ቀኑን ሙሉ አለቀሱ የሆነ ጊዜ አንድ ምሳሌ በጣም የገረመኝ አንዲት ምሳሌ አንዲት ነገር አንዲት ይህት ሼር አረገችኝ ምንድን ነው ሐኪም ነች እና የሆነ ሀገር ኬ ስፔሻላይዝ እያረኳል ስንማር ሁለት ጓደኛሞች ጮኛሞች ነበሩ ሁለቱም ስፔሻሊቲ የሚማሩ ናቸዋል እና ጎበዝ ጥሩ ናቸው እና ቀረብ አሉኝ ሰላም አሉኝ ሰላም እላችኋለሁ አለች እና ሰላም እያልኩ እንደዚህ እየተግባባን እያለን ከለታት አንድ ቀን ነገር እኮ በጣም ቀለል ለምልበት መንገድ አለ አሉኛል ሁለቱ አዎ ይቀላል እግዚአብሔር ያቀልልኛል ምናምን አልኩኝና ወርስካ አይ እንደዛ ሳይሆን የሆነ አንድ እዚህ አካባቢ አለ እንት በኢየሱስ ዶክተር ሆኖ ሰው ታች በክተራ ነው የሚመኘው አንድ ዶክተር ሆኖ ስፔሻላይዝ እያደረገ ጦንቃይ ቤት ይገኛል ቢዛ ሄደው ነው የሚሳካልኝ እንደዛ አይነት ውቀት ሰው ነው የሚጨርሰው ይሄና ያንተ ስኬት ምንጩ ከጄናን ሳና ከላይ ነው ወለ እስኪ ከሰማይ ነው ወለ የእውነት እርግጠኛ የሆነ ሰው ይጮህና የስኬት ምስጥር ባለስከ የድል ምስጥር ባለስከ የሰማይ አምላክ ለሁሉ እግዚአብሔር ነው የኛ በረከት ያለው በእግዚአብሔር እስትንፋስ ውስጥ እግዚአብሔር እስትንፋስ እስኪ የት ደርሳለች ብሎ ይሻላል አይደል ሲሳካልሽ ሁሉ ቆሞ አጨብጫቢ ይሆናሉ ጌታ መንፈስ ቅዱስ ላንቺ እንደዚህ ነው ማለት ታዲያ ይወደድ አሜን እንደዚህ አይነት ወለድ ሪሲቭ ብቻ ነው ወደድ ነው Hallelujah. Amen. እሺ ሳካላት ያዛም እዚህ ኮበይ እናያታለን እስኪ መጭ ያው ላንቺ በቅርብ ጊዜ ሳካልሻል ሲሳካልሽ ግን አሽዋፊዎች በሙሉ ቆሞ አጃቢ አጨብጫቢ ይሆናሉ። ስትጮህና ሳካልኛል ወልስክ ይሆንልኛል ይሆንልኛል ወልስ አሽዋፊዎች ደጋፊ ይሆናሉ። አሜን። ሳካልሻል። አሜን። ተቀመጭ። የኛ እጣ ይለያ እናገር ለምንኛ ግርም በጣም ነው የሚገርም ሰው የሆነ የሆነ ነገር አምጥቶ ይጥላል በራፊ አክባቢ ቤት ላይ ምናምን ንግድ የሆነ ነገር ምን ወሰረ ቆተት ትልቁ ቆተት አምጥቶ ይጥላል እሺ ካለ ወንበ ማሻአሁ ረባቺ ግን የሆነ ለምን ሰላም ገደም ይደረከለው በእኔ ፍሪ ላይ የተንከባለሉ ቢያቱ 10 ሰዓት ባት ሁሉ እግዚአብሔር ሰዓት አርቆበታል አሜን እዚህ ቻቹ ማሙሱ ምክራት ደርባ ከታም ስክሬ በጣም ብዙ አጥብት ይከተላል አሜን በደም ይከታተላል አሜን ነው ይያጣደለ ነው ይከተላል አሜን ጮና ይከተላል ይከተላል ያው ከጥላት ነው አሜን
Μου να τους είναι. Και θα μου συγκρίνω να τα κρυμμένω σου. Αν δεν κάνω πάτε κατήλ με πάτε κρυμμένω σου. Εσύ αν δεν ωραία κατήλα. Εσύ αν δεν ωραία κατήλα. Μποάλα και μη κοκκίβαλα. Ράσι μου κατήλα. Δε κατήλα. Μάτε νόσα. Μην τη λαμβάνε. Μην με βιβάτε ασφαλή. Να κρυ κατήλα. Amare nya gudi ona zulu na yendo zenya very good. Amen. Yesus geta. Amen. Aun anda ndo cha chula ndezi no. Amen. Ya amare nya gudi zeta bugun ande yendo zenya very good. Amen. Yesus geta. Tembit, and do way. Jiwul, no. Esti
ዛሬ ምሳ አይነንበትም ቤት እስካትል አለው ነገ በቃ ምሳ ቆርሳት ሁሉ ብሏቸዋል። ዋ ስለው ወላጆ አንዱ መጥቶ እንደዚህ አለ እግዚአብሔር እንዲላለ እና አቤት አሜን ምንላ ማንንም እንዳትጨብጥ ብሎ ወልጌታ በኢየሱስ ስም እዛው ደግሞ ነው ማለት ነው። እሺ ጨብጥ ራሱ ይፈወሰው እንዳለና ነው። አይ ወጥ ወጣ ጋር ሪሰንት ፕሮግራም እየወልን ወጣ ሲንደርስ ነው ማንንም አትጨብጥ ብሎ አልጌታ ሲል እንመለ ፕሮግራም አልጨረስንም ወንድሞች እንመለሳለን። ጌታ ምስክሬ ተመለስን ወደኛ ቤት እየጸለይን ነው እንደ አይነት ትንቢቶችን እንዳትናገር እዚህ ቦታ ሰጥ ያለው አልኖርማል የሆነ ቢብሊካል ፋውንዴሽን የሌለው ነገሮች ላይ ተጠንቀቁ። ዛሬ ስንት አመት ነው? ያንዳንዱ ቤት ግድግዳ ፈርሷል እየተቆፈረ አይ ማጋ ነው አንበበ ነው ስለበረ አይ ዘናል ዘንተናል እንዳላየን ግን አልፈን ያንዱ ምሳሌ ደግናችሁ ያለ ድሮ ለኛ ነው ጌታዬ ነው አቮካዶ ጣል ያላ ቤተሰብ የሚያስተዳድር አቮካዶ ነው ወረታችሁ ቦታ ማስተዋል ወደ ጥበብ ወደ ትምህርት ወደ መረጋጋት ወደ ቃል ይመለስልኛ አሜን። ወሰስተኛው ቀን ይላል ተረጋጉ ቅድም አሁን ወለታ ዝም ብሎ በቃ we have to go መሄድ አለበት በል በል ብቻ በል ሂድ ብቻ በል ነው አንዴ ያስገደዱት ነብዩ አስያስገደዱት ነብይ ሕዝቅያስ or ነብይ ሚክያስ አስገደዱትና የግዳጅ እንድትላግዳል ወጡ በቃ ንጉሱ ያቋልና ግን ያንተ ነገር አላምንም እስኪ የእውነቱን ንገረኛል የግዳጁ ሳይሆን የእውነቱን ንገረኝ ካልክ እንግዲህ ወፍሱን እንዳትወጡ ትመታላችሁ ብሏል ጌታ ብሎ አራት መቶዎቹ ተነሱ አራት መቶ ነቢያት ሲቃወም አንድ ዘመኑ እንደዛ ነው አሁን የነን እንዴት ሰማለህ ጓክስ ገብቷል አራት መቶ ሰዎች ገብቷል በሚዲያ ማካከል ምን ምን ይገባል ያስቸግራል ባለፈው እንዳልኳችሁ ኖቨምበር የተሰማ ባደማ እንዳል ነበር ምን አሳሳውሃል እኔ አልልማ እንደምፈልገው አልልም ነገም አልልም የምለው ሰማይ እንዳለኝ ሰማይ እንደዚህ ላይ ጆሮዬን ስጠኝ እናገራለሁ ልብህን ስጠኝ እናገራለሁ እኔ ስናገር አሳርፋለሁ አሜን። በቀኑ መጨረሻ ግን እንደዚህ አይቀጥል አሜን። አራት መቶ ሰው ምን አባት እንደውም እኛ ጦርነት ወጥተን እስክንመለስ ድረስ ሚክያስ ይገረፋል። ገረፉት አሰው እየቀጠቀጡ እየገረፉ የስቃይ እንጀራ የመከራ እንጀራ እያበሉ አቆዩትና ሰውየው ራሱ እንደም በዚህኛው ጦርነት አለ ንጉሱ እኔ ራሴ ነኝ ወጣ ብሎ ራሱ ወጣ። ጦሩ እንደላለ ወጥሉ የለበሰው የጥሩሩ መጋጠሚያ አልፎ መጋጠሚያ ማለት ጆይንት ፖይንት ነው እንጂ ለምትንሽ የቦይ ከውስጥ አልፎ ወጋው ሞት የለም ትመታለህ ንጉሱ ሞት የለም እግዚአብሔር ድምፅ ወስነ እግዚአብሔር ድምፅ አስፈላጊ ነው። እኛ እንደምናስበው
እግዚአብሔር ሳይናገረን ነቢያት እየተናገሩን ብቻ አንቀጥልም። እግዚአብሔር ላንተ ልናገር ይገባል። አሜን። ናው እስቲ መጨረሻ ተረጋጉና ወደ ቤቴል መጡ። ዛሬ መመለስ ይሁንልኝ ባለው ደግ። ወደ ቤቴል ተመለሱ። ወደ ቤቴል መጡና ኦ we are really sorry በእግዚአብሔር ፊት አለቀሱ። የሚቃጠለውን መስዋዕት አምልኮ አቀረቡለት። First of all, ለና መልክ ኖታለና ሃሌሉያ በገጠሙ ሁሉ ላይ አንተ ጻድቅ ነህ አሉቻቸው ነሱም ዳጣሉ 40 ሺህ ቢሞት ማንተ ትልቅ ነህ ምክንያቱም ይከባናል ትክክል ነህ ለእግዚአብሔር አራሽውን ሰጡ። እኛ ሰውን ማንዲዋደ ማንቅደምናለው አሁን እግዚአብሔር ወይ አንተ ቀደምናል ቅድም ጥሎ የወጡትን ታቦት አነሱ ይላል። ወደ ታቦቱ ተመለሱ። ልክ ቃል ክዳኑን ታቦት አነሱ። ልክ ሰውጡ ከዛ በኋላ 40 50 10 15 ያረጉ ትባቅ መጡ። በቤት ለረጅም ጊዜ ድል ሪቋቹ ቆይታቹ እንደሆነ ዛሬ ወደ እግዚአብሔር ተመለሱ። ድል ይመለስላችኋል። ስኬት ይመለስላችኋል። ሰክሰስ የሚመጣ የእግዚአብሔርን ድምጽ እንደገና በማጣመጥ ነው። ለእግዚአብሔር ድምጽ ትኩረት በመስጠት ነው። በደጃቹ ቆሞ የሚያንኳኳ ዛሬ ነገ የሚናገራችሁ እግዚአብሔር ስትሰሙ ለሱ ትኩረት ስትሰጡ ድል ይቀናችኋል። ጃችሁን ከፍ አድርጉና ከኔ ጋር እንደዚህ በሉ። ተሸንፈ ቆይቼ እንደሆነ ልመና የዘግይቶ እንደሆነ ምንጩ የሆነው ያው እግዚአብሔር ዛሬ ይሻለው ዛሬ ይፈልጋለው። እሱም ደግሞ በተሸነፍኩበት ፋንታ ድልን ይሰጠኛል። በተዋረድኩበት ፋንታ ስኬት ያስጨብጠኛል። ይሄዳለው አሸንፋለሁ። እንቆምና ለደቂቃ እንጸልያለን። በዚሁ አንድ ማስታወቂያ ልንገራችሁ ፈልጎ አርብ ምሽት ማንም ሰው እየጸለየ ከኛ ጋር መቆየት የሚፈልግ ሰው ከፕሮግራሙ በኋላ የጸሎት ጊዜ ይኖረናል። አርብ ምሽት ላይ ጸሎት ይኖረናል። እዚህ እየጸለየን እናድራለን ማለት ነው። ተወሰነ ሰዓታትን አብረን እየጸለይን እንቆያለን። ጃችሁን ከፈርጉ ዛሬ ሲከት ወደ እናንተ መንደር ይምጣ። አሜን ብቻ በሉ። አንድ ሁለት ቃላትን ብቻ ነው የምናገረው። ሲከት ወደ እናንተ መንደር ይምጣ። ድል ወደ እናንተ መንደር ይምጣ። ሰላም ወደ እናንተ መንደር ይምጣ። እግዚአብሔርን በመስማትና ወደ እግዚአብሔር በመመለስ የሚመጣ በረከት ሁሉ ያገኛችሁ። ዛሬ ምሽት እንደገና መቃተት ይምጣላችሁ። እንደገና ፊቱን መፈለግ ይምጣላችሁ። እንደገና ክብሩን መሻት ይሁንላችሁ። በጌታ በኢየሱስም ተናግሬያለሁ። በዚህኛው ምሽት ላይ ከእግዚአብሔር ጋር መነጋገር ይሁንላችሁ። ድላችሁ የሆነው ስኬታችሁ የሆነው የእግዚአብሔር ድምጽ ያገኛችሁ። በኢየሱስ ክርስቶስ ይህንን ቃል በእናንተ ሕይወት ላይ አጽንቻለሁ። ለረጅም ጊዜ ለተሸነፉ ሰዎች ከዚህ በኋላ ድል አውጃለሁ። ለረጅም ጊዜ ላለቀሱ ሰዎች ከዚህ በኋላ ደስታን ተናግሬያለሁ። ለረጅም ጊዜ ልባቸው ለተሰበሩ ሰዎች ከዚህ በኋላ ሰላም አውጃለሁ። ለረጅም ጊዜ ለታመሙትና ለተጎሳቆሉ ሰዎች ከዚህ በኋላ ጤናን እና እረፍትን አውጃለሁ። በኢየሱስ ክርስቶስ ያው ስም ሆነባችሁ። በኢየሱስ ስም በኢየሱስ ስም በኢየሱስ ስም